ኒና ሸምሰዲን ታርቅናል እንደዚህ ናቸው ልል አይደለም ግን በሰአቱ አሚ የሆን ነገር ታቂያለሽ እና እንደዛ ወዳደረገች ሰውይ እንደዛ አዘብጥ ውስጥ ወደ ጣለሽ ሰውይ እንደዛ ነብሰ ጡር ሆነሽ ሰው በሚያስፈልግሽ ሰዓት ብቻሽን እንድትቀሪ ያደረገሽ ሰው ሁን ይህ ሰው ቅርታ አልጠይቀው በላት መጥታላሃለች ድገማት ይገባታል በለው መለበል ገባኝኮ ጤነነቶች ሁ ያጠራጠረአብ ሀገር ሴቶች ይላሉ እዚህ ላይ ቁጭ በሉ የአረብ ሀገር ሴቶች እናንተ ከዚህ በላይ ናቸው የኢትዮጵያ ዳዕዋ ፋይናል ኮርድ ናት እዚህ ላይ ለአገር የሚሰጡት አረብ ሀገር ያለች ሴት ናት እቺ የአረብ ሀገር ትባላለች ሞባይል ልካለ የቤትን ቀለም ቀይራ ተበሉ እንጂ በሉ እነሱ ሁሉ ይበላችኋል እንጂ በሉ እነሱ ያ ቢዘርን የምደግፈው ከዛ ከሪያሏ የምትልከው ገንዘብ ናት አሰላሙአሊኩም ወራህመቱላሂ ወበረካቱ ውዴት ከበራችሁ የተወደዳችሁ ውዴ ሳሊሃ ቢሰቡት እንዴት ናችሁ እንደምን ቆያችሁ አልሐምዱሊላህ ከሊጋ ሁሉ ሰላም ነው ዛሬም እንግዲህ ባዳደስ አዲስ ቪዲዮዎች ወደ እናንተ መጥቻለሁ ለቤት አዲስ ሆናችሁ ቤተሰብ ሰብ እንድትሆኑ ጠይቃችኋለሁ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ያው መግቢያ ላይ ባያችሁት ቪዲዮ ቀንጨብ ቀንጨብ እያደረግን ብዙ ነገር የምናወራ ይሆናል ነገር ግን ወደ ሌላው ነገር ከመሄድ በፊት አንድ በጣም አሳሳቢ ጉዳይ አለ አንድ ሴህታችንን ኢትዮጵያዊ ሆና ለረጅም ጊዜ ወደ አስር አመት ገደማ ሰው ደረቢያ ላይ ስትሰራ በስራ ላይ ነበረች ና አሁን ላይ ወደ ሀገር ለመግባት ፕሮሰስ ስጀምር ኢትዮጵያዊ አይደለሽም ተብላ አንቀበልም ብሏታሉ ማለት ነው እኔ ኢትዮጵያ ነኝ ብላ ኢትዮጵያዊ ነኝ ብላ ፓስፖርቷን ሁላ ብታሳይ አን አንቺ ኤርትራዊ ነሽ ነው የተባለችው ከኤርትራ ደግሞ ወረቀት አጽፋ አምጥታ እነሱ የኛ አይደለችም ብለው የወረቀት ወረቀት ማስረጃ ይዛለች ብቻ ግራ የሚያጋባ ነገር ነው እንዴት እንደሆነ አላቅም እስቲ ከራሷ አንድ በት ሰምተን እንመለስ ማለት አሁን ፕሮሰሱ ጀምራ አሁን ያለችበት ሁኔታ ያው ኤርትራዋ እንዴት አሏት ኢትዮጵያ አይደለሽም እንዴት እንደተባለች ምናምን እስኪ ከራሷ አንድ በት ሰምተን እንመለስ በጣም አጃይቡ የሆነብኝ ጉዳይ ነው ይሆንና እስኪ ወደ ቪዲዮ ሰላም አለይኩም ወራህመቱላሂ ወበረካቱ እንግዲህ ያው ብዙ ልጆች ጥያቄ አብዝታቸዋል ማንኛውም ሰው የሚያደርገው ነው ለሰጣችሁኝ አስተያየትም አመሰግናለሁ ዶአም ላደረጋችሁልኝ አሜን አሜን ለሀገር ያብቃኝ ልጅ እና የሆነው ይሄ ነው እኔ ታገር ተወጣሁኝ ሀያ አመቴ ነው ግን ኢትዮጵያ ገብቻ አላቅም እንደ ማንኛውም ሰው ተይዥም ማለቅ ስራ ላይ ነው ያለሁት ይህን ያህል አመት አሁን ግን ልጄ ንጄ ከስምንት ወር ፊት ኢትዮጵያ ለመግባት ፓስፖርት አለኝ ኔ ሄዶ ሰማዊ ፓስፖርት ዘጠናዎች ውስጥ እንግዲህ የነበር ፓስፖርት ያው ታቆታላችሁ ድሮ ልጅ ይሄኛው ደግሞ አሁን ያሰራው ጣድስ ፓስፖርት ታሳድሽ ነው ማለት ነው ፓስፖርት አንድ ነው መልኩ ስለተለያየ ሌላ እንዳይመስላችሁ አይመስላችሁ ደግሞ ዲስም ፓስ ያሰረች እሱ መስርኩ እንደማንኛውም ሰው አሳራል እዛ ግን ኢትዮጵያ አይደለሽም ማለት ማለት ነው ታዛ ትሪናገራቸው አምባሲዎቹም ጃዋዛቶች በቃ ለምን ሌላ ጊዜ ጋር መጣችሁ ብለው ጨሁባቸው እነሱንም እንዴ ማንም ተብሎ ተዛወጥቼ ዲዜን ተመለስኩኝ በመናግስቴው ምርኳ አምባሴ እጪ የኔን ጉዳይ እንግዲህ አንድ አላፊነቱ ወስዶ ትከታተል የነበረ ልጅ አለ አሁን ግን ታሚ በላይ ሆነብኝ አለ ማለት ነው አሰናበተኝ ይሄ በቂ አይደለም ተባብረውኛል አልተባብሩኝም እያልኩ አይደለም ግን ደግሞ አሁን የጂዳ አምባሲ ቅጅ ነው ዋና ከተማ ሪያድ ነው ስለዚህ የሪያድ ኮንስል አስተዳደር ሊተባበረኝ ይገባል ምን ማድረግ እንዲያለብኝም ሊነግሩኝ ይገባል እኔ አንድ ምንም ማላቅ የአረብ ሀገር ሴት ነኝ ማለት ነው ተስራ ውጪ እና የኤርትራ አምባሲ ደሽ ማመልከቻ ስጥፍ ያሉኛው ማመልከቻ አስጣፍኩኝ የኤርትራ አምባሲ እጂ እንዲሁም ደግሞ የእኛም አምባሲዎች ማመልከቻ ጻፉልኝ ደብዳቤ

እኔ ይሄ ዜግነት የተቀይሮ ኤርትራ ነች ነው የተባልኩት በነገራችን ላይ ኤርትራ መግባት ቀላል ነው ተምን ለምን ኤርትራ ትበርም አሉ ተዝሞ ጫፍ እንዴት ብዬ በራለሁ የያስኩት የኢትዮጵያ ኢትዮጵያ ዜግነት ኤርትራ እንዴት ነው በቃ አሸራ ተሰጥ ይሄው ነው ይሄው ስሜ ነው ምንም ነገር የተቀየረ የለም እለ ዜግነት ብቻ ነው የተቀየረው አሁን በፊት ሚሉኝ ማለት ነው አንድ ኤርትራ ጉተሽ ነው ይሉኛል በቃ ብዙ ነገር ነው አንድ አንድ ያልሰራ ነው ስራ ሲሉ ያም አልበጣም በጣም እና ይሄ ነው የሆነው እንግዲህ ለሚመለከተው አካል ይደርስልኛል በሚል ሀሳብ ሚዲያ ላይ ወጥቻለሁ እንድማታሳፍሩኝም ተስፋ ብዙ ችግሮችን እየቀረፋችሁ ነው ዛሬ ለእኔም እንዳንድ ችግርተኛ እንግዲህ ያው በሌሎቹ ችግር አንጻር የኔ ቀላል ነው እንግዲህ ቀላል ነው እንዲ ምንን በነገራችን ላይ ግን እና ቤተሰብ እንደሰማችሁት ነው እች ልጅ ከልጇ ጋ እየተንከራተተች ነው የምትገኘው በጣም ያሳዝናል ኢትዮጵያዊ ሁና ኢትዮጵያዊ አይደለሽም እየተባለች እየተንከራተተች ነው ያለችው እና እኔ አስር አመት ብያቸው ነበር ግን ሀያ አመቷ ነው በ አስራ ዘጠኞቹ አካባቢ ወደዛ አካባቢ ነው የወጣቸው ከሀገር እና በጣም ነው የሚያሳዝነው እንደዚህ አይነት ያላሰቡት ነገር ሲገጥሙ እናንተ ቆይታችሁ ለፍታችሁ ሀገር ምናለበት ያው ዞሮ ዞሮ ወደ ሀገራችን ነው ሁላችንም ብናስበው እና ወደ ሀገር ለመግባት ስታስቡ ደግሞ እንደዚህ አይነት ነገር ሲፈጠር እጅግ በጣም ከባድ ነው እና ይህንን ነገር መከታተል የሚችል ሰው ሁላችንም ሼር አድርጉላት ይሄንን ጉዳይ መፈጸም የሚችል ማለት ነው አሁን ያው ረጅም ጊዜም ስለሆነ ያለችበት እሷን የምታቀው ሀገር መግባት ትናፍቃለች ቤተሰብ ዘመደዝ ማዳለ ና ሁላችንንም ይሄንን ቪዲዮ ሼር እናደርግላት ውድ ቤተሰቦቼ ኸይር ነገር መስራት መቼም ነገር መስራት ምንዳው ከባድ ነው እና የቻልነውን ለማድረግ እንሞክር ቢያንስ ሼር እንኳን እናደርግ የሚረዳ ሰው ሊኖር ይችላል አላህ ያግራላት ሁሉንም ነገር አላህ ስብን ታላ ያግራልሽ አላ በሰላም ለሀገርሽ አብቅቶ ከቤተሰቦችሽ የምትገናኝ ያደርግሽ ሌላኛው ደግሞ ያው መግቢያ ላይ ያያቱት ቪዲዮ ነው በሱ ነው የመጣሁት አሚ ሀበሻዊት ከባሏ ጋር ታርቀናል ሰላም አውርደናል እና ከልጅ አባት ጋር ብረን ልንሆን ነው ብላ አለም ብላ ቪዲዮ ሰርታ ነበረ አንዳንዶቹ ደግሞ ጓደኞቿ በዙሪያ ያሉ ሰዎች እንዴት ለምን ከሱጋ ጋር ታረክሽ ብዙ ነገር አድርጎሽ አርግዘሽ ጥሎሽ ሄዶ እንዴት አሁን አንቺ ከሱ ጋር ትቀጥ ሰላም አውረሽ እንዴት ታረክሽ ብለው ያው እያደረጉት ነው ሰምታቸዋል መግቢያ ላይ በጣም ይገርማል በጣም በጣም የሚገርም ነገር ነው ምክንያቱም ሁለት ጥንዶች መካከል ሌላ ሶስተኛ ሰው ተጨማሪ ከገባ ያ ሴጣን ነው ነው የሚባለው ስፋን አላ አላ ይጠብቀን ከሴጣን ከመሆን ከወስፋሽ ከመሆን አላ ይጠብቀን ባልና ምስት እኮ የፈለገ ነገር ቢሆን በተለይ ደግሞ በመሀላቸው ልጅ ካለ ተለያይቶ አይለያዩም ብዙ ነገር ሊፈጠር ይችላል ባለመግባባት ብዙ ነገር ደረጃ ሊደርሱ ይችላሉ ነገር ግን ማማይ መለየት የማይቻልበት ነገር በመሀላቸው ደግሞ አላህ ፈጥሯል ያ ምንድነው ነው ልጅ ነው ልጅ እስኪ ያለ ድረስ የፈለጋችሁትን ያክል ብትበዳደሉ በልጅ ምክንያት እናንተ ወይ ሁለቱ አካላት ተራርቀው ሊቀሩ ይችላሉ ሌላ ሊያገቡ ይችላሉ እሷም እሱም ነገር ግን በመሀላቸው ልጅ ካለ በምንም ይሁን በምንም መገናኘታቸው አይቀርም ስለዚህ በመሀላቸው በንገባ አንደኛውን በቃ መጥፎ አድርገን ከአንደኛው ጎን ማሆን የለብንም ለመሰላችሁ እነዚህ ሰዎች ተለያይቶ የሚለያዩ ሰዎች አይደሉም ስለዚህ ከቻልን እንደውም የነሱ የተጋጩበትን ነገር የነሱ ውስጣቸው ላይ ችግር እንዳለ ካወቅን እነሱን ዋሽተን ነው ማስታረቅ ያለብን እንጂ እሱ ኮ እንደዚህ አድርጎሻል እሱ ኮ እንዲበድሎሻል እንደዚህ አድርጎሽ የሄደን ሰው ለምን መልሰሽ ትቀበይዋለሽ ለምን ከሱ ጋር ትሆኛለሽ ምናምን እያለን ይበልጥ ደግሞ ለማራራቅ ባናደርግ ጥሩ ነው የሰው ልጅ ነው የማይሳሳት የለም ግን ምንድን ነው ያንን ጥፋቱን ደግሞ አውቆ ይቅርታውን ቅርታ ጠይቆ ልጁን እኔ ያሳድጋለሁ እኔ ማሳደጋለብኝ ከልጅ ጋር መለየት የለብኝም የበፊቱ ነገር አልፏል አይደገምም ብሎ ውስጡን አሳምኖ ራሱን ለፍቅሩ ዝቅ አድርጎ የሚመጣ ከሆነ ኮ ችግር የለውም እኛ ባንገባስ ምን አገባን ኛ እነሱ ከይረ ነገር ለእነሱ ካይረ ነገር ብቻ እኛ ማሰብ መመኘት ነው ያለብን ካይረ ነገር እንዲያደርግላቸውና በዚ አጋጣሚ አሚ ኡነትም ታርቀሽ ከሆነ ሰላም አውርደሽ ከሆነ እጅግ በጣም ደስ ብሎኛል የልጅሽ አባት ነው ምንም ቢያጠፋ ያለፉ አልፏል የፈሰሰ ውሃ አይታፈስም አደለ ስለዚህ ልጅሽን ደግሞ ከአባት ጋር ስታሳድጊው እጅግ በጣም ደስ ይላል አለ ሁለታችሁም በሁለታችሁም ፍቅር ላይ የምታድግ ልጅ አላ ያደርጋችሁ ወላ እኔ ሁሌም የምመኘው እናንተ ታርቃችሁ ልጃችሁን በፍቅር እንድታሳድጉ ብቻ ነው ምኞቴ ያ ነው አላህ ደግሞ ያሳካላችሁ አላህ በፍቅር እናንተ ምኖራችሁ ልጃችሁንም የምታሳድጉ ያድርግላችሁ ሁላችሁም እንዳያችሁት ነው ቪዲዮን እጅግ በጣም ነው እኔ እንጆ የቅርብ ጣላት ይልበልሽ የቅርቡ የቅርብ ወዳጅ የልበልሽ ምንም ለድገብኝ አልቻልሽ ምክንያቱም እኔ በነገራችን ላይ እኔና ሻምስዲን አንድ ለመሆን ብዙ የምትቋምጡ የምትጓጉ እጅግ በጣም አንድነታችን የምትፈልጉ ሰዎች አላችሁ እናንተም ይህን ከልብ ነው ማመሰግነው በዛውም ልክ ደግሞ እጅግ በጣም የሚገርም ቴክስትም ደርሱኛል ከውስጥ ማለት ነው ብቻ በጣም ነው የሚገርመው ግን አንድ ወንድ ልጅ አንድ ወንድ ልጅ የለም ሁሉም ሴት ልጅ ሴቶች ናቸው ያለፈው ማንነታችንና ያለፈው ቤታችን ለእኔና ለእናንተ ዛሬ ለምንጓዘው መንገድ ትልቅ ትምህርት አለው ትልቅ ቦታ አለው እዛ ውስጥ ግን ቁጭ ልንል አይገባም ወደፊት ነው ማየት ያለብን ወደፊት ነው መጓዝ ያለብን ይሄንን መስታወት አልፎ አልፎ ነው የሚታየው መሀል ላይ ያለው መስታወት ለምን ከኋላ ያለውን ለማየት ሁሌ ግን ፎከስ የምናደረገው የቱ ጋር ነው ይሄንን ፊት ነው የምናየው ስለዚህ እህቶቼ ወንድሞቼ ባለፈው ነገር ውስጣችሁን እርርድብን አታርጉ አታድርጉ ሊከይላ ታዕሰው አላማ አለ ስብሓንሁ ወታላ ባለፋችሁ ነገር ራሳችሁን አታበሳጩ አትቆጩ ولا تفرح بما آتاكم بس تأتشم نقر دمو بتقم دستانيا هنا تشو دمبر ان دات والله لا يحب كل مختال فخور على سبحانه وتعالى سلزي فوكسات جن ودا من نهي دبت من قرر مهنا اللبتاني من نانتب مج عرشات الله سبحانه وتعالى أسامر لن أهو نمجي تاتشن بازة زمالكو كاتا من بارو جال يفر لغيهون بانتنا بمستك محاك سوستانيا كالن دائقة بابك تفت آره بستكار چگریم فتر ቁጭ ብለህ ለመፍታ ሞክር ከዛ በኋላ ተወከል አለ ሁለተኛ ለማግባት ያሰባችሁ ወንዶች ምክሬን የለለግሳችሁ ለምሳሌ ነብዩላህ አዩብ የአራት ያራት ባለቤት ነበሩ የአስራ ሁለት ልጆች አባት ሀብታም ተሚባሉ ነብያቶች አንዱ ነበሩ ታመሙ ልጆቻቸው አለቁ አስራ ሁለቱም ንብረታቸውም ጠፋ ካራት ሚስቶቻቸው አንዷ ብቻ ሌሎቹ ጥለዋቸው ጠፉ በሽታውም ጠናባቸው ምንም የቀራቸው ነገር የለም ሁሉም ሙጥጣለ አንድ ሚስት ብቻ ናት ያለቻቸው እጃቸውን ወደ ሰማ አነሱ ኢኒ መሰኔ ዱር ወአንተ አርሐም እኔ እኔ ጉዳያት የደረሰብ ባሪያህ ነኝና አንተ ካዛኝ አዛኝ የበለ ካያል አምላክ ነህ እዘንልይ ብለው ዱ አደረጉ እሱም ሰማቸው ዱአቸውን ከዛ በኋላ ልጅም መውለት ጀመሩ አፋያቸውም ተመለሰ ገንዘባቸውም ተመለሰ ያችው አንድ ሚስታቸው ነበረች እሷም እስከ መጨረሻቸው ቆየች አንዷኑ በረካ ያድርግልክ